ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የምሽቱን የወቅታዊ ዜና ክፍለ ጊዜያችን ይዘን ቀርበናል። እንደተለመደው ጋቢ ካጠገቤ ጋር። ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋሲል። እንግዲህ ዛሬ ምሽት ከ8 ሰዓት ጀምሮ መታሰቢያ ቀን ስነ ስርዓት ላይ ነን ያለ ነው። እስከ ነገ ማታ ድረስ ያው በሁለተኛው ዓለም ጦርነት ህይወታቸው ያለፈውን ወገኖቻችንን እናስታውሳለን። ያለፈው ሳይሆን ተመልካቾቻችን፣ የተጨፈጨፉትን 6 ሚሊዮን ወገኖቻችን እናስታውሳለን። ስለዚህ አብራችሁን እንደምትቆዩ ተስፋለን። ከዛሬ ሌሊትም ማለትም ከዚህ ሰዓትም በኋላ የምናስተላልፋቸው ፕሮግራሞች በሙሉ ይህን የመታሰቢያ ቀን በማስመልከት ትኩረት ያደርጋሉ። ከዛም አልፎ ተርፎም በነገው ቀን እስከ መውጫው ጊዜ ድረስ ልብ በሉ፣ በሁለተኛው ዓለም ጦርነት 6 ሚሊዮን ወገኖቻችንን አጥተናል። ወሌሎች ዜናዎች አልፋለሁ። የእስራኤል አየር ኃይል ተዋጊ አውሮፕላኖች በሶሪያ ባደረጉት ጥቃት 4 የሶሪያ ወታደሮች መሞታቸው ተገለጸ። በጀኒን ከተማ ደግሞ በይሁዳና ሰማሪያ ቀበሌ 5 ፍልስጤማውያን ሽብር ፈጣሪዎች ተገለዋል። ጠቅላይ ሚኒስትር ናፍታሊ ቤኔት የቤተሰባቸውን ምግብ በራሳቸው ወጪ እንደሚሸፍኑ አስታወቁ። ይህን አስመልክቶም ከፍተኛ ውዝግብ ተፈጥሮ ነበር። በሌላ በኩል ደግሞ ያልታወቀ ደብዳቤና ጥይት ለናፍታሊ ቤኔት ቤተሰብ መላኩ ከፍተኛ ውዝግብን ፈጥሯል። ተጨማሪ ማብራሪያ ጋቢ ካጠገቤ ያለ ያው እንደተለመደው ጋቢ፣ እስቲ በጠቅላይ ሚኒስትሩ ጉዳይ ላይ እናተኩር። እስራኤል አንድ ጠቅላይ ሚኒስትሯን በሰው እጅ አጣለች። ይሁዲ ይሁዲን ገሏል። እስካሁንም ድረስ ያ ነፍሰ ገዳይ እስር ቤት ነው ያለው። ምንም ቅነሳም አይደረግለትም። ምንም የመፈታትም ጉዳይ በቅርቡም አይታይም። የእድሜ ልክ እስራት ነው የተበየነበት። ሟቹም ጠቅላይ ሚኒስትር ይስሐቅ ራቢን ይባሉ ነበር። አሁን አልፎ አልፎ በሚመጡ ጠቅላይ ሚኒስትሮች ላይ የተለያዩ እንደዚሁ ማስፈራራት ድርጊቶች ይከናወናሉ። አሁን ደግሞ ናፍታሊ ቤኔት በተለይም እንደሚባለው ሚስቱ ላይ ነው ደብዳቤና የማስፈራሪያ የዛቻ ደብዳቤ ብሎ የጥይት ቀላሃ አብሮ ከደብዳቤው ጋር ደርሷቸዋል። በዚህ ምክንያትም የሻባ ኮሚያገር ውስጥ የህዝብ ደህንነት ከፍተኛ ምርመራ እያደረገ ነው፣ ጥበቃውንም አጠናክሯል። አዎ በእውነት በጣም የሚያሳፍርና የሚያሳዝን ጉዳይ ነው። አሁን ያለንበት ጠቅላይ ሚኒስትር የፈለገውን ብንስማማበት ባንስማማበትም በአቋም ደረጃ ማለት ነው፣ ግን ወደ ግድያ የሚወስድና ለዚያም ዛቻ የሚያስተላልፉት ሰዎች ካሉ እነሱ በእውነት በጣም በከፍተኛ ደረጃ መታየትና መያዝ ቅጣታቸውንም ማግኘት አለባቸው። እንዲሁ ዝም ብሎ የሚታለፍ ነገር አይደለም። ምናልባት አሁን በፖለቲከኞችም በኩል የሚያደርጉት ንግግር በጣም መጥፎ ነው። መጥፎ ነው፣ ሰዎችን የሚጋፋፋ ነው፣ ወደ መጥፎ ደረጃ የሚያደርስ ነው። ስለዚህ አሁን ያለው ሁኔታ ምንድን ነው? በትላንትናው ዕለት የወጣው ይሄ መረጃ የናፍታሊ ቤኔት ቤተሰቦቹን በተመለከተ እነሱን የማስፈራሪያ ዛቻ ደብዳቤ ደርሷል በሚል ሁኔታ ያው ሻባክና ማለትም የመረጃ ድርጅቱ ማለት ነው እሱና ፖሊስ ይህንን ለመገናኛ ብዙሃን አስተላልፈዋል። ማለትም ይሄ ጉዳይ እንደደረሰ ማለት ነው። ግን እስካሁን ድረስ ማን እንደሆነ የላከው አልተገኘም፣ አልተያዘም የሚል ሁኔታ ነው እንግዲህ ያለን ነው። በሌላ በኩል ደግሞ ይሄ ጉዳይ አሁንም ይፋ እንዳይወጣ ጥረት እየተደረገ ነው የሚባል ሁኔታ ነው እየተሰማ የሚገኘው። በዚህ ላይ አንዳንድ ሰዎችም ጥያቄ የሚያነሱም አሉ። ለምሳሌ ምን አይነት ጥያቄ? ጥያቄው የሚነሳው ምንድን ነው? ይሄ ጉዳይ አሳሳቢ ሆኖ እያለ ሁላችንም አንድ ጠቅላይ ሚኒስትር ቀርቶ ሌላ በግለሰብ ደረጃም ያለን ሰው ማንም ሰው ሊያስፈራራውና እሱንም ደግሞ ዛቻ ሊያወርድበት ሊያደርስበት አይገባም የሚል ሁኔታ ነው እንግዲህ እየተሰማ የሚገኘው። በዚህ ላይ ጥያቄያቸው ምንድን ነው? ዋና የመረጃ ድርጅቱ አገልግሎት እና ፖሊስ እነሱ ይህን ሰውዬ በመጀመሪያ ተከታትለው መያዝ ሲገባቸው ወደ መገናኛ ብዙሃን የሄዱበት ምክንያት ምንድን ነው ነው? ለምን ይሄ በመገናኛ ብዙሃን እንዲታይ ያደረገ ነው? እንደሚባለው እኮ የመገናኛ ብዙሃን ጋቢ የሄደው ሻባክ ወይም ሀገር ውስጥ የህዝብ ደህንነት ነው እንጂ እነሱ አይደሉም፣ ቤተሰቡ አይደለም ነው የሚባለው። ስለዚህ ሻባክ ለምን ይህን ለማስተላለፍ ለማስፈራራት ይሆናላ ይህን ድርጊት ፈጽማለሁ የሚለውን
መጀመሪያ ያዛ አሁን እኮ ምንድነው አንደኛ የጠቅላይ ሚኒስትሩን ህይወትና ለቤተሰቦችን ዋስትና ያለው የመረጃ ድርጅት ነው እሱ ደብዳቤ ላኩትን ብቻ ሳይሆን ሌሎችም ደግሞ በቤተሰቡም ላይ እንዲሁም ደግሞ በጠቅላይ ሚኒስትሩ ላይ ምን ችግር ያደርሳሉ የሚለውን ሁኔታ በጣም ሁሉ መሳሪያ አለው የፈለገ ማንኛውንም ሰው የሚተነፍሰው ሁሉ የሚያውቀበት መሳሪያ አለው እንደፈለጉ የሚያውቀበት ማለት ነው ስለዚህ አሁን ወሬት ነው የሚከደው ነው አሁን ሌሎች በተለይ በግራ በቀኝ ክንፍ በኩል ያሉት ሚሉት ምንድነው አፋችን ለመዝጋት የተደረገ ሁኔታ ነው ሌላው ደግሞ አሁን ባለንበት ደረጃ ጠቅላይ ሚኒስትር ናፍታሊ ቤኔት በተለያዩ በቤቱ ወጭም በቤቱ የግል ቤቱን ግንባታ ጉዳይ በተመለከተም በተለያዩ ሁኔታ በጥሩ አይን እየታዩ አይደለም ስለዚህ አሁን ይሄንን እሳቸውንም በጥሩ አይን ለማሳየት የተደረገ ስፒን ወይም ደግሞ ርስ ነው እንጂ ሌላ ጉዳይ አይደለም የሚሉም አሉ ግን ባንጻሩ ባንጻሩ ማለት ያለብን ይሄነት ያሳብ መግቢያ ላይ ብለዋል ያሳብ ክርክር ምን ይችላል አለመስማማት ይኖራል ጠቅላይ ሚኒስትር ናፍታሊ ቤነት ህጋዊ ጠቅላይ ሚኒስትር ናቸው በቤተሰባቸው ላይ እንደዚህ አይነት ዛቻ መፈጸም የለበትም እርግጥ ሁልጊዜ ድርጊት የሚመጣው ከቀኝ ክንፍ ነው ምናምን የሚባለው እንኳን እውነት አይደለም ዛሬ ጠዋት ለምሳሌ ኢኖን መጋልን ሰምቻለሁ እንዴ እንዴት ሁልጊዜ ከኛ ነው የሚመጣው ተላላችሁ አልተሌናን ማን ነበር የፈጸመው አልተሌና ያው መርከቡ 1948 ዓመተ ምህረት ሙሉ ብሏል የሞኔፍ ጋቢ ለጊዜው ይበቃናል አጥራ ያለ ጊዜ ነው ያለን ለማንኛውም ይሄን ጉዳይ ሰሞኑን እንግዲህ እንደገና ተመለሰን በሰፊው እንነጋገርበታለን በትክክል በእውነት መነጋገሪያ መሆን ያለበትና ማንኛውም ሰው በእኛም በኩል በግለሰብ ደረጃም እንዲህ አይነት መፈጸም ያለበት ጉዳይ ነው በሐሳብ አለመስማማት ይቻላል በሐሳብ ተወያይቶ ሐሳብ ለሐሳብ መገናኘት ይቻላል ወደ ጥይት ወደላ ወደዛቻ ማለፍ ግን ይሄ የድክመት ጉዳይ ነው አመሰግናለሁ ጋቢ ወደ ሌሎች ዜናዎች እናልፋለን ተመልካቾቻችን ወደ ኢትዮጵያ ስናልፍ ደግሞ በጎንደር ከተማ ተፈጥሮ የነበረው ግጭት መረጋጋቱ ተገለጸ ያው በእስላሞችና ክርስቲያኖች መካከል ነው ወሰለኝ ግጭት ተፈጥሯል የተባለው ከዛም ኢራን በቅርብ ጊዜ ውስጥ የኒኩሌር ጦር መሳሪያ ተገነባለች የሚል ስጋት በአሜሪካ ዘንዳለ በዚህ ምክንያትም ይመስላል ጋቢ የስምምነት የመፈራረሙ ጉዳይ የሚያዘገዩት እና አሜሪካ መንግስት የሚሰጠው መግለጫ ነው በይሁዳ በረሃ አካባቢ ከፍተኛ ጎርፍ ይኖራል በሚል ስጋት መንገዶች እንደተዘጉ ታውቋል ከዱባይ የተመለሱ ሁለት ወጣቶች 2 ሚሊዮን ሼክል የሚያወጣ አለግብር ወርቅ ለማስገባት ሲሞክሩ ተይዘዋል የዶላር ዋጋ ከሸቀል ጋር ሲመዛዘን መጠናከሩን ቀጥሏል ወደ ውጭ ሀገር ዜና ስናልፍ ደግሞ ሩሲያ ለፖላንድና ለቡልጋሪያ ጋዝ መሸጧን ማቆሟ ተገለጸ እንደገና ተመልካቾቻችን ወደ መታሰቢያው ቀን ስንመለስ የጭፍጨፋው ዘመን በትምህርት ተቋሞች በቂ በሆነ ሁኔታ ትምህርት አልተሰጠበትም የሚሉ ወቀሳዎችም ይሰነዘራሉ ይሄን ነው አስመልከተም በአጠቃላይ በትምህርት ተቋሞች ያለውን ጭባጭ ሁኔታ በትላንትና ሁለት ዶክተር መልካሙ ያቆም ሰፋ ለማብራሪያ ሰጥቶ ነበር አቤትና ዋና ዋና ዜናዎቻችን ይመስላሉ ማስተዋቂያ እንመለሳለን ቁራትና ቁራን ተመልካቾቻችን ከማስተዋቂያ ተመልሰናል ያው አሁን ያለንበት ጊዜ ያው መታሰቢያ ቀን ነው በሁለተኛው ዓለም ጦርነት በጀርመን ናዚዎች የጨፈጨፉትን ይሁዳን እያስታወስን ነው ከምሽቱ 8 ሰዓት ጀምሮ ቀጥታ ስርጭት ነበረን በዚህም ስርጭት ያው እንደተለመደው በያድ ቫሽም ቤተ መዘክር ስነሳቱ ማስመልከት የዘጋጀውን ፕሮግራም ማብራን ተከታትለናል አሁን ደግሞ እስቲ ዛሬ ሌሊትና ዛሬ ምሽትና ነገም ቀን ከመናስተላልፋቸው የተለያዩ ፊልሞች አንዱን እንመልከትና እንመለሳለን ነው የዛግልቢያን ይሁዶች በተመለከተ የተደረገ ጉዞ ዛግልቢያን በደቡብ ፖላንድ 300 ኪሎ ሜትር ስፋት ላይ የምትገኝ ከተማ ስትሆን በምዕራብ በኩል ሼኒዚያ ታዋስናታለች ዛግልቢያን ከሰሌ በዛባትና የማዕድን ማውጫ ከተማም ነች
የዚህ የከሰል ክምችትም ብዙ ሰዎች ወደዚህ ከተማ ይስብ ነበር። ይህም ትንሿን ከተማ ወደ ትልቅ የኢንዱስትሪ ከተማ እንድትቀየር ረድቷታል። በዚህ የማዕድን የሥራ መስክ ይሁዶች አይሳተፉም ነበር። የመጀመሪያው የዓለም ጦርነት ከመነሳቱ በፊት አካባቢውን ይገዛ የነበረው የሩሲያው መንግሥት ይሁዶች ወደዚህ ቦታ እንዳይገቡ አግዶ ነበር። ቀጥሎም በገዛው የፖላንድ መንግሥት ስርም ቢሆን በዚህ መስክ የተሳተፉ ይሁዶች ቁጥር ትንሽ ነበር። ብዙ ሺህ ሰራተኞች የቀጠረው በአካባቢው የተቋቋመው ብረት ማምረቻ ፋብሪካም ውስጥ ቢሆን ይሁዶች አይገኙም ነበር። ጋምብሮቫ ግሮኒቺ የምትባል ከተማ ልክ ዛሬ 50 ዓመት በፊት እንደነበረው ከሰዓት በኋላ 2 ሰዓት ላይ የሰራተኞች የሥራ ለውጥ ይደረጋል። ሰራተኞቹ ሥራቸውን ጨርሰው የሚወጡበት በር በሴሺስኪ ቼቼኮጎማያ ጎዳና በኩል ሲሆን እዚህ ጎዳና ላይም በአብዛኛው ይሁዳውያን ይገኙ ነበር። አብዛኛው በፋብሪካ ሥራ ላይም ስላልተሳተፈ ምግብ በማቅረብ፣ ልብስ በመስፋት፣ ጫማ በመጠገን በመሳሰለው ሥራ ላይ በመዋል አገልግሎታቸውን ለፋብሪካ ወዛደሮች ይሰጡ ነበር። እስከ ዛሬ ድረስ አለ ተብሎ የሚገመተውንም ቤተ ክኒሴት በዛው አካባቢ ነበር ያቋቋሙት። ይህ ሕንፃ ምን እንደሆነ የሚታወቀው አለ? የት ነው የሚገኘው? በዶምብሮቫ ኮንዶራኒ የባህሉ ማዕከል አይደለም እንዴ? ይህን ቦታ ታውቂዋለሽ? እዚህ ነበርኩኝ። እዚህ ቤት ክነሴት ነበርኩኝ። ወደዛ ቦታ ልትወስጂን ትችያለሽ? በትክክል። ሬህ ሙስታቪ በሰባ ዓመተ ምህረት አካባቢ የነበረ ጸሎት ቤት ሲሆን በአሁን ሰዓት በጋራጅነት ያገለግላል። ከዛ በፊትም ፖላንዶች የወይን ቤት አድርገውት ነበር። ከትንሽ ጊዜ በኋላም ከተማው ባልታወቀ ፍጥነት ዘመናዊና የኢንዱስትሪ ከተማ እየሆነች መጣች። የድሮውን ሕንፃ ከአዲሱ አስጠሊታውን ከቆንጆ ለመለየት እስከሚያዳግት ድረስ ከተማዋ በፍጥነት እያደገች መጣች። ይህ ሄረኒክስ ቤት ነበር፣ በይሁዶች አካባቢ የምትገኝ ትንሽ የሬህ ሙስታፊ ቤተሰቦች ቤት። ይህ የምታዩት የፕላን ወንድማማቾች ፋብሪካ የቤት ክኒሴት መግቢያ በር ነው። ወደ ቀኝ እዚህ ጋር ቀስ ብለህ ንዳ። ታዲያ ቤት ክኒሴቱ የት ነው የሚገኘው? ቡዥኒሳ ነግረኝ ትችላለህ? እዚህ ጋር ኦክሻያ ጠገብ ነበር የነበረው። ከሞላ ጎደል የቆመው እንጨት ጋር መሆን አለበት። ከዚህ ጋር ነበር ጀምሮ እዚህ የህንፃው ፓግ ድረስ ነበር የሚቆመው። እርዝመቱ 30 ሜትር ሲሆን ስፋቱ 10 ሜትር ይሆናል። እዚህ አደባባዩ አካባቢ ነው። እኔ ከይሁዳውያን ቤተሰቦች ጋር በጉርብትና ኖር ነበር። በዓላችን የሚጀምረው አርብ ቀን ነው። ጎዳና በሙሉ በሚያዘጋጁት የኬክና የምግብ ሽታ ይታወር ነበር። ስለዚህ እኛም ከነሱ መለየት አልቻልንም። ስለዚህ እኛም ሳናስበው እንደነሱ አርብ ዕለት ማክበርን ጀመር። የሃሪዲም አይነት ልብስ አይለብሱም ነበር። ከጸሎት ቤታቸው ጋር የተጠበቀ ግንኙነት ነበራቸው። አባባሌ ወደ ቤት ክነሴት ይሄዱ ነበር። ይጸልዩ፣ ሻባትን ይጠብቁ ነበር። በዶምብሮቫ ግሩኒቻ ከጦርነቱ በፊት ቁጥራቸው 5000 የሚሆኑ ይሁዲዎች ይኖሩ ነበር። ከጠቅላላው ነዋሪ 1/6 መሆኑ ሲሆን በአሁን ሰዓት ግን አንድም ይሁዲ አይገኝም። ግሩኒክ በፖላንድ ቋንቋ ከሰል ማፍለቂያ ማለት ሲሆን ከፊል ስሙን ያገኘውም ግሩኒቻ ከሚለው ቃል ሲሆን ሌላውን ደግሞ ዳምቦቫ ከሚባል ቅጠል ነው። ዶምቦቫ ግሩኒቻ ማለት በከሰል ምርት አጠገብ የሚገኙ ቅጠሎች ማለት ነው።
በአካባቢው የስጦታና ማስታወሻ ቦታዎች ይገኛል። መግቢያው ላይ የታወቀው የፖላንድ ዜማ ደራሲ ምስል ይገኛል። ውስጥ ደግሞ የመጽሐፍ፣ የባንዲራ፣ የተለያዩ ማስታወሻ ውድ የተባሉ እቃዎች ኤግዚቢሽን ይገኛል። ይህም የአቶ ሽታኒስላ ቡችኖቭስኪ የሥራ ውጤት ሙዚየም ማለት ይቻላል። ይሁዲዎች በአብዛኛው በንግድ ዘርፍ ተሰማርተው ነበር። ለይሁዲዎች ረቀቅ ያለ የራሳቸው የንግድ አገበያየት ነበራቸው። የፖላንድ ሱቅ ባለቤቶች ጋር የሄደ ሰው የገበያ ክርክር አልነበረውም። የዋጋ ድርድር የሚባል ነገር የለም። ይህም ዘመናዊ በሆነው የፖላንድ ሱቆች ነው። ወደ ይሁዳውያን ሱቅ ሄደ ግን የዋጋ ድርድር ነበር፣ የተለመደ ነገር ነበር። ለልብስ ለምሳሌ 80 ሺህ ካሉ ከዋጋ ድርድር በኋላ በ20 ሺህ ገዝተህ መሄድ ትችል ነበር። ከሽሊዚያ ከተማ የወጡ ገዢዎች ለምሳሌ ስለዚህ ዋጋ ድርድር አያውቁም ነበር። ይህን አይነት የዋጋ ድርድር ልምድ አልነበራቸው። የጠየቋቸውን ገንዘብ በሙሉ ይከፍሉ ነበር። ከዛ በኋላ ግን መደራደር እንደሚችሉ ሲያውቁ እነሱም ዋጋ ድርድር ለመዱ። ይህ የሚያሳየው የይሁዳውያን ለየት ያለ ባህሪያቸውን ነው። አዎ፣ ይሁዲዎች ንግድ ይዋጣላቸው ነበር። ንግድ በደማቸው ውስጥ የነበረ ነገር ነው። ሁሉም ነገር ያመቻቹት እነሱ ናቸው። መጋዘኖች፣ ፋብሪካዎች የመሳሰሉት። በፋብሪካቸው ለሚሰሩ ግለሰቦች በጣም ትንሽ ገንዘብ ነበር የሚከፍሉት። ይሁዶችም እነሱ ጋር ይሰሩ ነበር። ክፍያቸው ግን በጣም ዝቅተኛ ነበር። እውነቱን ከተናገርን ጥሩ የሰራ ጥሩ ገንዘብ ይቀበል ነበር። ለሰራተኞችም ክብር ነበራቸው። ብረት ነክ፣ ሰንሰለት፣ ሚስማር የሚመረትበት ፋብሪካ አለ። ይህም ክላይን የተባባሉ ወንድማማቾች ያቋቋሙት ነበር። የዛሬ 50 ዓመት ያገለግሉ የነበሩት ማሽኖች አሁንም በአገልግሎት ላይ ይገኛሉ። እነዚህ ክላይን ወንድማማቾች በዚህ ሥራ ዘርፍ በከተማው ሲሰማሩ የመጀመሪያዎቹ ሲሆኑ፣ በዛው መጠንም ሬክኒስት የተባሉ ቤተሰቦችም በከሰል ምርት የገቡ ብቸኛ ይሁዲዎች ማለት ይቻል ነበር። የፋብሪካው ባለቤት ሽማግሌው ሰውዬ ራሱ በፋብሪካው ስሠራ ለእኔ ማሽን የመደበልኝ ክብ ብሎኖችን ማምረት ነበር። እኔ ግን ወደ 6 ጎን አይነት ቀየርኩት። ከዛም የሥራውን ሂደት እንዲፋጠን አደረግኩት። ከዛ ብዙ ብሎኖችን ለማምረት ቻለ። በዛን ጊዜ ደሞዜ ለሰዓት 3.30 ዜሎቲ ነበር። ሥራ አስኪያጁ ግን ካሁን ጀምሮ 5.50 ነው የምትቀበለው አለኝ። በአሁኑ ሰዓት እንዲህ አይነት ነገር አይከሰትም። የኤሌክትሪክ ባቡር ትራንቫሊ ወደ ዛንጋልቢያ የመጣችው በሃያዎቹ አካባቢ ሲሆን እንደ ጎረቤቷ ከተማ ሽኔዚያ ለመሆን ነበር። ይህም በከተሞች መካከል ያለውን ርቀት ከመቀነሱ ባሻገር የተመቻቸም እንዲሆን ረድቷል። በቤንዲን የሚገኘው ኮሎኖቲያ ጎዳና። ቤንዲን በፖላንድ ከተቆረቆሩ ቀደምት ከተሞች አንዱ ናት። በከተማ ውስጥም በ14ኛው ክፍለ ዘመን የተቋቋመ የጥንት ከተማ አለ። ይህም ከተማ የተቋቋመው በጊዜው ንጉሥ በነበረው ካዥኒ አማካይነት ሲሆን ይሁዲዎች ግን ከዛ በፊት ከ13ኛው ክፍለ ዘመን ጀምረው ይኖሩ ነበር። በ15ኛው ክፍለ ዘመንም የእነሱን መብት የሚያስጠብቅ ወረቀትና ሰነድ ተቀበሉ። በ19ኛው ክፍለ ዘመን በቤንዲን የይሁዲዎች ቁጥር እየጨመረ መጣ። ይህም ከተማውን የይሁዲዎች ከተማ አስመስሎት ነበር። የሃይማኖት ተቋሞችም በየቦታው በሚገኙ በይሁዲ ህብረተሰቦች መካከል እየተስፋፋ መምጣት ጀመረ። ከተማው በሙሉ የይሁዳውያን ነው ማለት ይቻላል። ሁሉም የይሁዳውያን ነበር። ቁጥራቸው ትንሽ የሆኑ ፖላንዶች ብቻ እዚህ ነበሩ። ሁሉም ስለ ቅንብር ባልደረቦችን አመሰግናለሁ።
ጋቢ እንግዲህ ይህ የመታሰቢያ ቀን ለእስራኤል ምስረታ ለአዲስቱ እስራኤል ምስረታ አንዱ ምሰሶ እንደሆነ ግልጽ ነው። እንዴት? ይሄው እንግዲህ የሁለተኛው ቤተ መቅደስ ከፈረሰ አንስቶ የእስራኤል ሕዝብ በዓለም ላይ ተበትኖ የሚገኝበት ሁኔታ ነው የነበረ። ያም የእስራኤል ሕዝብ እስካሁን ድረስ የነበረው ተስፋ በትናቸዋለሁ፣ ሰበስባቸዋለሁ ካለ በኋላ እሱ እስኪሰበስበን ድረስ እንጠባበቅና ከዚያ በኋላ አዲሱን እስራኤልን በመመስረት ከዚያም ከእግዚአብሔር ጋር አዲስ ቃል ኪዳን ገብተን ይህን እንቀጥላለን፣ ቤተ መቅደሱ ይሰራል ተብሎ በዓለም ተበትኖ ይኖር ነበረ ሕዝቡ ማለት ነው። አሁን ግን በአውሮፓ የነበረው ሁኔታ ግን በጣም ከመጠን በላይ የማይቻል ነገር ስለነበረ፣ በእርግጥ በጀርመንና በተለያዩ አገራት በአውሮፓ ውስጥ የነበረው ምንድን ነው? አይሁዳውያን በከፍተኛ ደረጃ ራሳቸውን አጠናክረው በኢኮኖሚ፣ በትምህርት፣ በተለያዩ ተቋሞች እነሱ በተለይ በጀርመን ውስጥ እነሱ በፋይናንስም በሁሉም ነገር ከፍተኛ ቦታ ይዘው ነበረ። ለዚህም ነው በጣም ቅናትም እንዲያድርባቸው የተደረገ እና እነሱም እንግዲህ ሂትለር አንተ ምትለው ይህን እርምጃ እንዲወስድ የከፋፋው ቅናት ነው ምትለው? በትክክል አንደኛው ቅናት ነው። እንዲሁም አንዳንዶች እንደሚተርኩት ከሆነ ሂትለር ራሱ የሆነ ትምህርት ለመማር ፈልጎ ወደ ዩኒቨርሲቲ ለመግባት አቅዶ ነበረ፣ ግን ያኔ ሳይቀበሉት ቀርተዋል። ማለትም አብዛኛው አይሁዳውያን እነሱ ናቸው ይቆጣጠሩት የነበረ። በዚያ ተናዶም ነበር የሚሉ አንዳንድ ነገሮች አፈታሪክ ሰዎች የሚናገሩት ማለት ነው። በአጠቃላይ ግን የመጀመሪያው ልቀበል ይችላሉ ቅናት የምትለው? አዎ ቅናት። አሁን ከዚያ በላይ ደግሞ በችግር ያደገ ቤተሰብ ስለነበረ አይሁዳውያንን ሲመለከት ዋናው ትልቁ ሂትለር የጀርመን ሕዝብ ሊያስረዳ የቻለው ምንድን ነው? እናንተ ድሆች ናችሁ፣ ድሆች ነን። በትምህርት ማን ነው ትምህርት ተቋምን የተቆጣጠረው? አይሁዳውያን። ባንኮችን የተቆጣጠረ የሚያበድር ማን ነው? ማለትም በወለድ የሚያበድር ማን ነው? አይሁዳውያን። በአጠቃላይ በፍርድ ቤትም በተለያዩ ቦታ የሚያዘው ማን ነው? አይሁዳውያን። እነሱ መጤዎች ናቸው። እናንተ የአገሪቱ ባለቤቱ ናችሁ። አሪ የሚባለው የንጹህ ዘር የበላይ የሆነው የተመረጠው ዘር እናንተ ቁጭ ብላችሁ፣ እነሱ ግን በበላያችሁ ላይ እየዳነሱባችሁ ነው። ስለዚህ እናንተ ከፍ እንድትሉ እነሱ ማውረድ አለብን ነው። ስለዚህ በገንዘብም በኩል በትምህርትም በኩል በሁሉም በኩል በአገራችሁ ላይ እንደ ሁለተኛ ዜጋ እየተቆጠራችሁ፣ እነሱ ደግሞ አሁን መጥተው የበላያችሁ ስለሆኑ እነሱን ማውረድ አለብን አለ። እሱ የኦስትሪያ ተወላጅ ነው። ኦስትሪያ ጀርመን አንድ ነው ግን ያው የዚያ ተወላጅ ነው እሱ ማለት ነው። ስለዚህ እነሱን በዚህ በጣም በከፍተኛ ደረጃ ሊያስረዳና ይሁዳውያንን ሊያስጠላ ቻለ ማለት ነው፣ በዚህ በወሰደው ፕሮፓጋንዳ ማለት ነው። ኦኬ። ሌላው ትልቁ ነገር ያው ዛሬም ሆነ ነገም በሰፊው እንነጋገርበታለን። ትልቁ ነገር ይህ የጭፍጨፋ ድርጊት የተፈጸመው በእቅድና በፕሮግራም ነበር። ዝም ብሎ ተነስቶ ልክ ሩዋንዳ እንደነበረው ወይም ቦስኒያ እንደነበረው ተነስቶ ዝም ብሎ መጨፍጨፍ ሳይሆን አቅደው አዘጋጅተው ባቡር አዘጋጅተው ሰውን ጭነው የጋዝ መጨፍጨፊያ ቦታ አዘጋጅተው የመጨፍጨፊያ ሰፈር አዘጋጅተው አይደለም እንዴ? በትክክል በእውነት ፋሲን፣ ትልቁ ይህ እኮ የሚዘገን ነው። ምንድን ነው ቁጭ ብለው አስበው እቅድ አውጥተውበት ተመካክረው ይህን እናደርጋለን ብለው አድርገው አንዴ ሁለቴ ሳይሆን ቁጭ ብለው ጥናት አድርገውበት እንዴት አድርገን እነሱን ማጥፋት እንችላለን፣ የምናጠፋበት መንገድ እንዴት ነው፣ እንዲሁም ጀርመን ውስጥ ብዙ እንዳይፈጸም ሌሎችንን ከፖላንድና እንደ ፖላንድና ሌሎችን የወረሯቸውን ሀገር ከዚያ ላይ የከፍተኛውን ጭፍጨፋ የሚያካሂዱበት። ምክንያቱም በጀርመን ቢሆን የጀርመን ሕዝብ ይህን እያየ ምናልባት ሊነሳ ይችላል በሚል ስጋት፣ ግን ከዚያ ካስገቧቸው ወደ ፖላንድ በጌቶ ቫርሻ የሚባለው ቢሩከናው የሚባለው ሌሎችም የነበሩበት በተለይ አውሽቪትስ ትልቁ የጭፍጨፋ ሰፈር እና ቢርክናው ሌሎቹ ቦታዎች አሉ። እነዚህ ትልልቅ ሰፈሮች ናቸው። እዛ ነው ከፍተኛ ጭፍጨፋ የተደረገው። በትክክል እና በመጀመሪያ አይሁዳውያንን ወደዚያ የሚወስዷቸው ጠንካራ የሆኑትም ወደ ከመላው አውሮፓ ነው ይወሰዷቸው። ከመላው አውሮፓ እየሰበሰቡ እነሱ በደረሱበት በሙሉ አንደኛ ይሁዲዎችን ሰብስቡልን ነው። እዚያው ያሉት የአካባቢ ሰዎች ይጠቁማሉ፣ እነሱን ይወስዷቸዋል። ከወሰዷቸው በኋላ ቁጥር
ይለጥፉባቸዋል። ታርጋ ማለት ነው። ልክ እንደ መኪና ታርጋ ይለጥፋሉ። ያን ማሳየት አለባቸው። ያን ካሳዩ ግዴታ እነሱ ናቸው። በመጀመሪያ ብቻቸው በመንገድ ራሱ ከሌሎች ከጀርመንና ከሌሎች ጋር እንዳይቀላቀሉ ለብቻቸው በሚሄዱበት መንገድ ራሱ ተሰጧቸው። በዚያ መንገድ እየሄዱ ነበረ። እዚያ ሌሎችን ወደ ስራ ቦታ ይወስዱና ያለፏቸዋል፣ ያሰሯቸዋል፣ ያደክሟቸዋል። ከዚያ የደከመውን ደግሞ ወደ ጋዝ ማቃጠያ ወደዚያ ወስዶ ደግሞ ያቃጥሏቸዋል። ለምንድን ነው ይህን የሚያደርጉት? ደግሞ በየጊዜው አስከሬን በምታይበት ጊዜ ዓለም እንዳይነቃ፣ ዓለም እንዳያይ፣ የቦታ መጣበብ እንዳይኖራቸው፣ በዚያውም ደግሞ እነሱንም ማጥፋት፣ ማቃጠል፣ አመዱን ወደ ሌላ መበተን እያደረጉት ነው። ስለዚህ አሁን አይሁዳውያን ያን አስከፊ ድርጊት ካዩ በኋላ አሁን ወደዚህ እየተባረሩ መምጣት፣ ወደ እስራኤል ሀገር መሮጥን መሸሸትን በሚጀምሩበት ጊዜ ከዚህ ደግሞ እንግሊዞች ነበሩ። እነሱ ደግሞ ህገወጥ ናችሁ አትገቡም፣ በገዛ ሀገራቸው ማለት ነው። ህገወጥ ናችሁ አትገቡም ተብለው የተመለሱበትና ብዙዎችም ደግሞ በመርከብ ላይ እያሉ የሰጠሙበትም ተመልሰው የሄዱበትም ሁኔታ አለ። ትክክል ነው። አሁን እዚህ ላይ ዛሬ በቀትር በኋላ ዝግጅታችን አንድ የሰጠኸው ማብራሪያ ነበር፣ የቁጥር ሁኔታ በማስመልከት ጭፍጨፋው በፊት የነበረውን የአይሁዳውያን ቁጥር፣ አሁን ያለንበት ተጨባጭ ሁኔታ፣ እንዲሁም አሁን በህይወት የሚገኙ ከጭፍጨፋው የተረፉትን በማስመልከት በእውነት የእነሱ ጉዳይ 161 ሺህ የሚሆኑ በህይወት የተረፉና አሁን ያሉ ምን አይነት ሰቆቃ እንደደረሰባቸው ራሱ የሚናገሩና በየጊዜውም ትምህርት የሚሰጡ እነዚህ የአይን ምስክሮች እንዲሁ ተረት ተረት የሚወራ ሳይሆን የአይን ምስክሮች የሆኑ የነበሩ እነሱ አሉ። አብዛኞቹ እንግዲህ እነዚህ አሁን አንተ የምትላቸው 160 ሺህ አካባቢ 166 ሺህ አካባቢ በወቅቱ 7 8 9 ዓመት እድሜ የነበራቸው ናቸው። 10 ዓመት አሁን ትልቅ በጣም አዛውንቶች ናቸው። አዎ አሁን አዛውንቶች የ95 የ96 የ98ም አሉ። ከዚያም በታች የሆኑ አሉ። እነሱ ያኔ የተረፉበት እያንዳንዱ ራሱን የሆነ ተአምር አለው። እንዴት እንደተረፉ፣ እንዴት ከዚያ ወጡ፣ ከዚያ በኋላ እስከዚህ እስራኤል ሀገር መጥተው እንዴት ቤተሰብ መሰረቱ፣ ያ ቤተሰብ ደግሞ የመሰረቱ ቤተሰብ ነው እንግዲህ እችን አገርም ለማቋቋምና እቺ ሀያላን የሆነች ሀገር ይሄ ያየ ነው እዚያ የደረሰው እንደገና እንዳይፈጸም በአይሁዳውያን ላይ እንዳይፈጸም በሚል ሁኔታ ይህንን ለማድረግ የቻሉና እችን ሀገር ለማቋቋም መጀመሪያው እንግዲህ እንደምናውቀው በኦሪቱና እንዲሁም ደግሞ በመጽሐፍ ቅዱስ እንደተጻፈው ይሄ የእስራኤል ሀገር እንደሆነ ማያውቅ ማንም የለ፣ ታሪኩን የሚያውቅ ማለት ነው። ቢሆንም ግን አይሁዳን ያሉት ምንድን ነው? እዚህ የነበሩትን ሰዎች አረቦችን በመመልከት እንዲሁም ከአረቦች ጋር በነበረው ውዝግብ የተባለው ምንድን ነው? በተባበሩት መንግስታት ድርጅትም የቀረበው ሀሳብ ምንድን ነው? 1/3 ለአይሁዳውያን 2/3 ለአረቦች ቢባልም አረቦች አካኪ ዘራፍ እኛ ሁሉን ካልያዝን ብለው ጦርነት ከፈቱ። ስለዚህ አሁን ካለንበት ተጨባጭ ሁኔታ ላይ እንደርስ ይችላል። የአረቦችና የይሁዳውያን አለመግባባት የተፈጠረው በዛን ጊዜ ነው ማለት ነው። ለማንኛውም በእውነት ያጠቃለል ነው የማስመልከተም ነገም እንደዚሁ በወቅታዊ ዜና ክፍለ ጊዜያችን እንነጋገራለን። ከዚህ በተጨማሪ ለተመልካቾቻችን መግለጽ እንፈልገው በእስራኤል ኢትዮጵያ ቴሌቪዥን ጣቢያ በቀጥታ ስርጭት ከያድ ቫሽም የተካሄደውን ስነስርዓት ማስተላለፈ ነበር። ይህም ስነስርዓት ነገ ቀትር በኋላ ከ5 ሰዓት እስከ 6 ሰዓት ከቀትር በኋላ ለበበሉ ከ5 እስከ 6 ሰዓት ምሽት ላይ ደግሞ ከ8 ሰዓት እስከ 9 ሰዓት ስለሚደገም ዛሬ ማየት ያልቻላችሁ ነገ መመልከት ችላላችሁ። ከዚህ በተረፈም ፕሮግራሞቻችን በፌስቡክ ገጻችንና በዩቱብ እንዲሁም ገጻችን ማግኘት ትችላላችሁ። እነዚህም ፕሮግራሞች ከዛም አልፎ ተርፎ በመታሰቢያው ቀን ስነስርዓት ምክንያት እንደተለመደው ከኢትዮጵያ ምንም አይነት ስርጭት አይኖረንም፣ የመዝናኛ ፕሮግራሞችንም አናስተላልፍም። ጋቢ በጣም አመሰግናለሁ። ነፍስ ይማረን ላለ እንግዲህ ነገ እንገናኛለን። ተመልካቾቻችን በቀትር በኋላው የወቅታዊ ዜና ክፍለ ጊዜ መልካም ሌሊት።